زاري بوسراتشن لاي يملكوتن هاي المتقات رأس لتفان علينا أستولاتشو كونة بالنزي ودوها لابالو سامن تاوشاتشن يمجم مرعون يتمرت أنغوار غني كفلناو سلمن فساوي بارا رأيينت عندنا سابوش لما يتمكرنان إيه بارا رأيينت يوتن بمكنيات لمرراتنا منورو لزينو بميبال مكنيات عبنتوس راسن مابقات ميبال شلماتن دالو لما يتمكرنال زنبلو كمنور بمكنيات ودمنور بالت أقنتنا من المتاونا يأندس هم استقاكل ميجمرو زيغانو منورو لزينو مالتقا كدر رساتشو يهيوتن هلنتنا أستولاد شوال مالتنو لك زابو تالي درسو سووش بسيطان بكزابيرم تكرتو سيقبالو ميلون حساب ندات رسو لاستو ساوش فلقالو سيطان أنت لما واقات زنبلو نقرن ياسلونا نقر يفلقه أنت غار ميت الله وأنت غار ميك أيام وأنت غار ميسرق أو نقر سكالا جنية درس يسيت عن كفات بانت عالم لاي كفات ليراك هاي تشلم سلازي عندو زنبه بالفرس يالي يوتي جنور سيت عن توقع بطل سموني ياتفهون يالي سرا وسرا يستهون يالو سلازي مانن نته ما بس هاجات هالبت مانن سيدانا ما بس حاجة ثالثة بس لازم منفس هاي برا رأيي النت يسكت هاتشو سايت بتشاسة هون يتورنت هاتشو مكنيات مش أمرنا ويميلون نجار مرسات يلا باتشو إيه بزون نجار مرسات ما بتشو إيه نجند ترسوني ألف قدر الله شوف كبل لقيت هاي هون عندنا دي سويت رأي يالي بميلوت بس تلك بمن نجار بمن نجار تنجار إنجوز هارا غوسي رجاقو ياهم دكامات شون بس أساس نحن بتهال الله شوف رأي زاري لا يفرس الملكين يمتس نحن نبت እንደነው ማባበያ አይደለም ቦነስ አይደለም ምክንያቱም ግዴለም ዛሬ እንዲሆን ነገ እንዲሆን አለው ይያል ዛሬ ይሆንክበትን ምትጽናናበት አይደለም ዛሬ ይሆንከው እንድትሆን የተደረክበት ምክንያት ያ ራእይ ስለሆነ ማለት ነው ለምን ለነገ በነገ ዛሬ ላይ ወድቀ በነገ ምትጽናና ከሆነ ተሳስተሃል ይሄ መንፈሳዊ ራእዮች እንደዛ አይደለም አሁን አንድ አባባል አለ ለምሳሌ ባለ ራእይ ቢሞት ማን አይሞትም رأيي موتهم دزين دزين بزوج هنا لياس نعم نموكر على لنا إن دات ساساتو كلتهم دبننا ميلود عنده يالان ده يوتي اللوم سرعة يالا سريع سرعة ثانية يالا سرعة يموت حاله إيه ما قال له باشو إن دات سنف الناس إن دات جبو هذا راشو تقول دال لاشو إن على تأون ما وراه زت أنا متلاقي بيجا بمنو أقارلو أهون يقبا هنجامي أهون يقبا زمان ساتا باك سر تناكيل تربي جبا باشو حال سلزي يزاري دكامي لني ترقم هاللو لمن درسي بال سيطان لنا غفرتوني على مالتنو زاري انك قوتو تاين كان اقلي عبردين اسبو على مالتنو سلزي سيطان ودى زاري لوقيا ديك اسهك اسو بني نقلا يأيو يترترو عند مكنيات استولو على مالتنو سلزي الزي قايد الرسو سووج عندو ملكتاتشو سالو تاتشو اللو وطال ليو تاتشو دكام سيريس يونا ملاش يستعلو ياندان دوان دلي اتاتمواتال ياندان دوان ودكت يتاقلواتال ملا مالك ራሳቸውን በብርታት ወደ ፍጻሜ ለማምጣት ለየትኛው መሸነፍ ትግስት የላቸውም አብገብታቸዋል ይሄ ኃጢያት እንኳን ሲሰሩ በትልቁ ኃጢያተኛ አይጽናኑም እኔ ምስኪኑ እንትና እንኳን እንዲሆኑ እንዲያረጋግል እንዴ ያሉ ትንሽ ኃጢያተኛ በትልቁ አይጽናናም ክብለ ጌታ ይሁን በፍጹም በፍጹም በህይወታቸው ላይ ያንዳንዷን ፊለሪቲ በዋጋ እንድትመኗት የሚያረጋቸው ራእይ የሚባል መኖርና ምክንያት የሚባል ነገሮች አስፈላጊ ናቸው የሚለውን እንዳስተማሩ እንድታስተውሱ ፈልጋለሁ ካልሆነ ያው ቶሎ ቶሎ እንደም ተቀርጸዋል እንግዲህ ስቴፕ ባይ ስቴፕ ይያረግን ፖስት እናረጋቸዋለን አሁን በተለይ ዩቲዩብ ላይ እናስቀምጣቸው ነገሮች እንደኔ እንደ ፍቄ ማለት ነው እንደኔ የተለያየ ዓለም ላይ ካሉ ሰዎች ልክ እናንተ ደግማችሁ እንድታውቁ ተፈልገው ምክንያቱም ትኩረቴ እናንተ ናችሁ ያኛው የምን ዓለም አባል ነው ይሄኛው ግን በቃ አብረን ነው ከወደቅን ማብረን ነው ከተሳካም አብረን ስለሆነ በጣም ትምርቶቹን በጣም ፈንክሽናል በሆነ መንገድ እስኪ ጣበቁብን ድረስ ደጋግመን ልናያቸው ይገባል እንደ ሀገር መዝሙር ምን አርጓቸው ያንዳንዷን በደም ወሰዷት ክብለ ጌታ ይሁን ፍሬውን ምን ያው እዚ ነው አየር ላይ አስቀመጥ ነው አይደለም ፍሬውን ምን ያው እዚ ነው ክብለ ጌታ ይሁን ሃሌሉያ እንግዲህ ይሄን ባራይነትን ከተማርን በኋላ በቀጣይነት ያየነው ምንድነው መንፈሳዊ ጦርነት የሚለው ነገር ጀምረናል ለምንድነው መንፈሳዊ ጦርነትን ከባራይነት ያስቀጠለው ለስንጠየቅ ጦርነት ዝም ብሎ ሽጉጥና መሳሪያ ስለአለ ብቻ መተኩስው አይደለም ምክንያት የሚባል ነገር ያስፈልጋል ዓለም ኒውክሌር ታጥቃ አልተኩሰችም ለምን ለዛም ያበቃ ነገር አልመጣላትም ገና ስለዚህ ታስፈራራበታለች እንጂ ማለት አረግም አለቀቀችው ልክ እንደዛ ገብቷችኋል ውጊያ ላይ ነኝ ብላችሁ ውጊያውን የእውነት እንድትዋጉ የሚያረጋችሁ በጠላት ሊወሰድ ያለው የኔ የምትሉት ራእይ ሲገባችሁ ነው ማለት ሰይጣን ሲቀበል የሚወስድብ ነገር ካላበሳጨ መልስ አትለው እና በጣም ጥንቃቄ ማድረግ አለባችሁ አንድ ድራማ እቼ ነበር የሆነ ሴትዮ እቃ ተሸክመው በዱንያ ሲሄዱ ማዘር ላግዘውት አላቸውና እሺ አግዘኛለሁ ተሸክመውላቸው
فتن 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 علينا كذا ساتشو دكامانا تشو كوالا كارت سيلو اتف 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 يزو باجو هيد الناس يتقيوها يزو سيد اي ايوت من ما المسلات شو بدأ عالجوهم يازولو نيالالو فاينالي كساتشو ركو يونبو تايدو سيكفتو وده كوشاشا مريفيا يزو تميلو تمنبر كوشاشا نبر سلزي بطلات مي وصدو نگر انتا غواغا كليل لو يازولو نياتلو يازولو نياتلو ميك اما هالو نگر من نتو كالقبا ليبا منام بوريتا تشاوتم سلزي سلو سيك اما سيك بشر سيك اما سيك وندم سيك اما سيك فكر سيك اما سيك اندي انت ترساتا باكن يهونا بوتا تقوتا كبل لك زابير هون يتوسد هلو ما يتقما هيدلم قبتو اتشوال بهي وطا اتشولاي يما تاسنا كوتنا اگر اسو بيجينا اتشولو اسو غاس الدرسو لسو مواقات كبرنو لعلاما مواقات لما نور اللت مكينيات متاتك إيه من فسايت أورنتن يأونت يا درجوال إنجي بيسوس من بال ترجع كبابي تلم مدة متجوع جوع هنسل لهم مدة شو توقع شو ماله تايد لهم من دناو نزين دواقة بك ملص ندل أتنا كاتم لقى كاسكيل درس ميارة جينا كار من دناو يميلو نكار يفيجنا شو بالي وسيقى باشو بتشاي يمي جين اللي هنا كبل لقيت هون هاللويا እግሪ ጦርነት ካለ ምክንያት አለ በእያችኋለሁ ከጦርነት በኋላ ሁሉ ግዜ ሁለት ነገር አለ አንደኛ ያለን የማስጠበቅ ሁለተኛ የተወሰደብን የማስመለስ ግብ አለ ጦርነት ሁለት ግብ አለ አንደኛ ያለን ታስጠብቃለህ ሁለተኛ ደግሞ የተወሰደብን ታስመለሳለህ አሜን ነው ያለን ማስጠበቅ ምንድነው ሴኩሪቲ ነው የተወሰደብን ማስመለስ ደግሞ ምርኮ ነው አሜን ነው አረለ አሁን አንድ ሰሞን ዲያነት ምይት ነው ባለ ምርኮሽ ይመለሳል ምርኮ ይመለሳል እና የሚያሳየው ቸርቹን የሞላው ምርኮኛ ነው ማለት ነው አልገባችሁ ሁሉ የተወሰደበት ነው ያለው ማለት ነው ስለዚህ በቃ በዚህ አመት ምርኩ ይመለሳል እና ምናምን ለሰዎች ጥሩ ነው ማስመለሳችሁ ግን ሁሉ ያታስወስዱ አሜን አንዳንዴ ምን አርጉ ጠብቁ ሄዶ ከመታባር ሲመጣ እንዳይሰርቀ ኪስን መጠበቅም ጥበብ ነው ክብለ ጌታ ይሁን ሃሌሉያ እና ምርኮን ማስመለስና ያለን ማስጠበቅ የሚባሉ ነገሮች በጦርነት ዓለም ውስጥ ያሉ የጦርነት ግቦች ናቸው በሚለው ከተስማማን ሁሉ ግዜ አሸናፊነት የሚባለው ነገር ከትግል ጀርባ ያለ በጦርነታችሁ ላይ የምታረጉት የትጋታችሁና የትግላችሁ መመዘኛው ድላችሁ ነው የሚሆነው ለምሳሌ ጳውሎስ ምን ያለው ማንንም በትግል ሜዳ እንደሚገባ ባይታገል የድሉ ባለቤት ሊሆን አይቻለውም ሲል ማለት ነው ትግል አለ ትግል ብቻ ሳይሆን የትግሉ ሲስተም አለ ህግ አለ ለምሳሌ በእግር ኳስ ሜዳ በእጅ ከነካ ትቀጣለህ አይደለም እንዴ በቴኒስ ኳስ ደግሞ በግራ ተጫወትም እያንዳንዱ ትግል የራሱ የሆነ ምን አለው ሎ አለው አሁን ዳኛዎቹ የሚከታተሉት ኳስ ማንቀሳቀስን አይደለም እንደ ህጉ ማንቀሳቀስህን ነው ሁለት አይነት ነገር ነው ያለው አንዳንድ ኳስ እኔ በጣም ብዙ እንትን አይደለም ግን ጎል ሲገባ ደስ ይለኛል አሜን ማንንም ያስገባ ሲገባ ደስ ይለኛል ወደዚህ ወደዛም ጨዋለሁ አሜን እና ግን አንዳንዴ ኦ ገባ ብለስ የሆነ መስመር ዳኛ እንትን ያወጣል የገባን ኳስ ያከሽፈዋል አሁን መረብና ኳስ ተገናኝተዋል ግን ህጉ ምን አርጎታል ዲስኳሊፋይ አርጎታል እዛ ቦታ ላይ ጎል አልገባም ወይ ካልከኝ ገብቷል ነገር ግን ለምን አልተቆጠረም ካልከኝ መግባት ብቻ ሳይሆን እንደ ህጉ ነው ወይ ያስገባው የሚባል ነገር አለ ገብታችኋል እኔ ጸልያለሁ ምናምን አረ እንደ ህጉ ነው ወይ የጸለይሽው እንደ ህጉ ነው ወይ ተዋጋው እዛ ውስጥ ነው ድላችሁና ሽልማታችሁ ያለው ክብለ ጌታ ይሁን አላችሁልኝ ሃሌሉያ ከዛ በኋላ በሶስተኛ ሌቭል ያስተማርነው ምንድነው ድል ካለ ድልን ማስቀጠል የሚባል ደግሞ ግዴታ አለ ብለን ድልን ስለማስቀጠል አስተምራለሁ እነዚህ ነገሮች በተከታታይ ይለቀቁላችኋል አየሩ ላይ ክብለ ጌታ ይሁን በጣም ወሳኝ ትምህርቶች ናቸው ከዚህ በኋላ ለምናስባቸው ሐሳቦች ሁሉ በጣም ወሳኝና መሰረታዊ ስለሆኑ ነው ክብለ እግዚአብሔር ይሁን ይማረግ አለባችሁ እና ድልን ስለማስቀጠል ስናስብ ድል የምትይዙት ብቻ ሳይሆን መልሳችሁ እንዳትቀሙት የምትጠብቁት ነገር ነው ብለን በድል ላይ መቆየት ድልን ማስቀጠል በመርኮ ያመጣው ነገር ያንተ ሆኖ እንዲቀጥል የምትይዙበት ስርዓት ያ ደግሞ ጥበብ ይባላል ብዬ ተናግሬያለሁ ቪዥንን ማየትና ድል ጋር መድረስ የምትጠቀመው በኃይል ነው በጉልበት ነው በጉልበት ያመጣሁን ስኬት ደግሞ የምታስቀጥለው በጥበብ ነው ብዬ የኃይልና የጥበብ መንፈስ ቢያስተምራለሁ ክብለ ጌታ ነው እዚህ ቤት ኃይል ስንል ሰው ዮሲነካ የሚጥልህን የሚያንቀጠቅጥህን አይደለም ተዋግተ እስከ ድል የምትሄድበትን ትግስት ነው የምትታገዝበትን ጉልበት ነው ክብለ ጌታ ይሁን ሃሌሉያ በዚህ ጉልበት በኩል ደግሞ የምታመጣውን ከፍታ የምታስቀጥልበት ደግሞ ጉልበት ምንድነው ጥበብ ነው ብያለሁ ኃይልም ጥበብም አንድ ናቸው ጥበብና ኃይል ጉልበት ናቸው ሁለቱም ጉልበቶች ናቸው አንደኛው ኃይል የሚባለው ጉልበት እስክታሸነፍ የሚረዳህ ነው ጥበብ የሚባለው ጉልበት ግን ባሸናፊነት እንድትኖር የሚያረጋግ ነው ክብለ ጌታ ይሁን አንዳንዱ ያሸንፍና በማግስቱ ይሸነፋል
ቆመ ስትለው አዳልጦት ይወድቃል ምን ጣለው ካላችሁ በመቆም የሚያስቀጥለውን ሲስተም ሰለሳተ ነው እግዚአብሔር ከዚህ ተጠብቀን ድልሜ እናንተ ነው በድል መኖርም እናንተ ነው አሜን ክብር ለእግዚአብሔር ይሁን ይሄንን ልታጣጥሙት ይገባችኋል ከኔ ጋር ናችሁ ክብር ለጌታ ይሁን ሃሌሉያ ከዚህ በኋላ እንግዲህ ምናየው ይሄ ወራችን የኃይል ወር ነው ብለን ባገኘነው አጋጣሚ ሁሉ ስለ ኃይል ነው ያወራን ያለው በተለይ ጀሞ አጥቢያ ላይ ይሄን ነገር ደጋግሜ ተናግሬ ያለው እዚም ባለፈው የዛሬ ሳምንት ተናግሬ ያለው ክብር ለኢየሱስ ይሁን ስለ ኃይል ስናስብ ዛሬ በመዝሙር 111 ላይ መከበቡን ስከበቡኝ በእግዚአብሔር ስም አሸነፍኳቸው ብሎ ዳዊት ስለተከበበበት ከበባና ከከበባው ደግሞ ባሸናፊነት ስለተወጣበት ደግሞ የሶርሱ ምክንያት ይናገራል። አሁን ከበባ ትግል ነው በምን ግን አሸነፍ ከከበባው እንዴት ወጣ ተብሎ ሲጠየቅ አሸነፍኳቸው ነው። ይሄን አሸናፊነት ከየትኛው ምንጭ ጋር ተደምረ ተገናኘው ተብሎ ሲጠየቅ ስምህ የሚል ነገር ይጠቅሳል። ክብር ለጌታ ይሁን። አሁን የእግዚአብሔር ኃይል ስለመጠጋት ነው ዛሬ የምንማረው። የእግዚአብሔር ኃይል ስለመጠጋት ወይም በእግዚአብሔር ኃይል ውስጥ ውሎ በማደር የሚገኘውን ህይወት ስለማጣጣም ስንማር መጀመሪያ የእግዚአብሔር ኃይል እግዚአብሔር አምላክ ኃይሉን የሰወረበትን ቦታ ማወቅ ቀዳሚው የቤት ስራ ይሆናል። ክብር ለእግዚአብሔር ይሁን። ከዚህ በፊት አሁን የምናገርበትን ሐሳብ ከመቀጠሌ በፊት ግን ይህንን የሰው ተፈጥሮ የሚባለው ማነታችን ይህን የእግዚአብሔር ኃይል የሳተበት ቦታ የቱ ጋር ነው? የእግዚአብሔር ኃይል ችሎታ፣ ሕያውነት፣ አሁንነት በነፍሳችን ላይ እንዳይገለጥ ካለ እግዚአብሔር እንድንለይ ባለ እግዚአብሔር እንዳንጠቀም የተከለከልንበትን ትናንትና ወደ ኋላ መለስ ብሎ ማንበቡ በጣም አስፈላጊ ነው የሚሆነው። ወደ ኦሪት ዘፍጥረት ልወስዳችሁ ነው። ክብር ለእግዚአብሔር ይሁን። ታስተውላላችሁ፣ ሰው የተባለው ማንነት በእግዚአብሔር ታስቦ ሲፈጠርና በእግዚአብሔር ሐሳብ የነበረው ሰው ወደ መታየት ሲመጣ መለኮት ማምጣት ስለሚችል ብቻ ሳይሆን ያመጣው በምክንያት እንዳመጣው ሰው ሳይመጣ በፊት ሊመጣ ስላለው ሰው በስላሴ ጉባኤ በእኛ ኮንቴክስት ማለት ነው በስላሴያውያን አሜን እንትን ፕሮፖዛሉ ቀርቦ ዲስከስ አድርገውበት ነበር አይደለ? ኖ ሰውን በመልካችን እንደምሳሌያችን ምን አድርገው እንፍጠረው ካለ በኋላ በመልካችን እንደምሳሌያችን እንፍጠረው ካለ ቀጥሎ መልክና ምሳሌን ሰው ጋር ካስጠጋ ይሄ መልክ ባለበት ይሄ ምሳሌነት ባለበት አብሮት ገዥነት አለ። ክብር ለጌታ ይሁን። ስለዚህ የትኛውም ገዥነት ያለ እግዚአብሔር መልክ የምታጣጥሙት ነገር አይደለም። ልንዘምረው እንችላለን፣ ልንሰብከው እንችላለን፣ ልንጮሁና ልናጫጫው ልናደማመቅበት እንችላለን፣ ግን ፕራክቲካል ልናጣጥመው አንችልም። ስለዚህ እግዚአብሔር ሰው እንዲገዛ ሲፈልግ ሰውን ገዥነት ጋር ለማድረስ መልኩን ማልበስ ነበረበት። ስለዚህ ይህንን መልክ እግዚአብሔር አምላክ በፍጥረት ፕሮሰስ ላይ በአፍንጫ ውስጥ ንፋስ ማለበት እፋለበት ሰውም ሕያው ነፍስ ያለው ሆነ ማለት ይሄ ነፍሱ ከምን ጋር ነበረች? ከሕያውነት ጋር ነበረች። አሜን ነው። ሕያው ምን ያለው? ነፍስ ያለው። ሕያው ነፍስ ያላቸው ግን ሕያውነት የሌላቸው ሌሎች ፍጥረታት አሉ። ሰው የተባለው ፍጡር ግን ነፍስ ብቻ ያለው ሳይሆን ሕያውነትም አለው። አገኛችሁኝ? ሕያውነት አለው። የሌሎች እንስሳት ነፍስ ሕያውነት ስለሌለው ልክ ስትገላቸው ይጠፋሉ። የገደልካቸው ጊዜ ይቆማሉ። ሰማይ ቤትም የሉም፣ አገር ቤትም የሉም። ጓዳ ለምሳሌ ዛሬ 100 ዓመት የተነበርክ ብለህ መልስ እንደሌለ እንደዛ ናቸው። ይጠፋሉ። ለምን? ሕያው ነፍስ የላቸውም። ሕያው ነፍስ ያለው ለሰው ነው። ገለኸው ማታጠፋው ማለት ነው። አይጠፌ ነፍስ አለው። እግዚአብሔር እፍ ያለው ከሱ የወጣው እሱን ስለሆነ አሜን። እሱ ስለማይጠፋ ከሱ የወሰከው ምን አይሆንም፣ አይጠፋም። ከሱ የተካፈልነው ማንነት አለ። ክብር ለጌታ ይሁን። አሁን ይህንን ከመለኮት ጋር የተካፈልነውን ሕያውነት የሚጠላ ደግሞ አንድ የዚህ የሕያውነት መልክን ቫሊዩ ያስተዋለ ግን በአመፃ ምክንያት ቀድሞን የተቀማ መንፈሳዊ ኃይል አለ። እሱ ቀድሞ የወደቀው ቀድሞ የወደቀ ስለገፈተረ ነው። በለው አጠገቢያል የወደቀው ቀድሞ የወደቀው ስለገፈተረህ ነው፣ ስለጠለፈህ ነው። ይሄ ማወቅ አለባችሁ። ምክንያቱም ሕያው ለመሆን ቀድሞኝ ሕያው የሆነ ያስፈልገኛል፣ ለመውደቅም ቀድሞኝ ምን ያደረገ የወደቀ ያስፈልገኛል። ኢትስ ሎጂካል። ስለዚህ ሰይጣን ወደ አዳም ሕይወት መጥቶ በመጀመሪያ የጠየቀው የትኛውም ዲያሎግ የሚያጠነጥነው ሕያው ነፍሱ ላይ ነበር፣ ሕያውነቱ ላይ ነበር። የትኛውም ዲያሎግ ሲያጠነጥን የነበረው ታስታውሳላችሁ። እና ምንድን ነበር የጠየቀው የነበረው?
ከሄዋን ጋር ያው ብዙ ዲያሎግን ያደርጋል ታሪኩን ስለምታቆት ነው መጨረሻ ላይ ግን ደረሰበት እቺ ሄያውነት ማለት ነፍሳቸው ላይ ያለ ሄያውነት የሚወሰድበትን ሚስተር እግዚአብሔር ያስቀመጠበትን ሶርስ በዲያሎግ መካከል አገኘው ሰይጣን የሆነ ሞቅ ደመቅ ያለ ሚስበክ ያያበሳጨ ሚስበክ ግን ቴስት ያደረገ ነው አንተ ጋር ያለው ኃያልነት የሚደክምበትን ፓርት ቴስት ያደረገ ነው ያለው የትኛውም አንዳንድ ከመጽሐፍ ቅዱስ ያፈነገጡ የህይወት ልምምዶቻችሁን ጠርጥሯቸው ቴስት ነው የሚያደርጉት ሄደው የሆነ ቦታ ይመቱሃል የሄደው የሆነ ቦታ ይመቱሃል እና መጠቀቅ አለባችሁ ለምሳሌ የሐሰት ትምህርቶች የሐሰት ልምምዶች እነዚህ ነገሮች ስትሰማቸው ሊጣፍጡ ይችላሉ በጣም ደስ ሊያሰኛችሁ ይችላሉ ተጠንቀቁ መስማት ብቻ አይደለም ሰምተህ ስጨርስ የሚያጎሉህ ነገር አላችሁ ከህይወት ወይ ቅንነትን ያጎሉታል ወይ ቅናትን ያጎሉታል ወይ እምነትን አታክ ያረጉታል ብቻ የሆነ ፓርትን ዳሜጅ ያረጉታል እግዚአብሔር በእውነት ይጠብቃችሁ አሜን ክብር ለእግዚአብሔር ይሁን ሃሌሉያ ኦኬ አሁን ሰው ከእግዚአብሔር ህያውነትን ተካፍሎ ስለተፈጠረ ዋቴቨር ከምንጩ ጋር ያለው ሪሌሽንሺፕ ህያው ነበር አዳም ከመውደቁ በፊት የነበረውን ትናንትና መጽሐፍ ቅዱስ በሰፊው አላብራራልንም ስንት አመት ሳይወድቅ እንደኖረ ቢጽፍልን ኖሮ እንዴት እንጆ ያረገው እንደነበር ከምንጩ ጋር ከሶርሱ ጋር ከእግዚአብሔር ጋር ራይት ፖዚሽን እንዴት ይኖር እንደነበረ እንዴት ትንሽ 1 3 4 ምዕራፍ ተጨምሮ ቢጽፍልን ኖሮ በጣም እንነቃቃ ነበርና ግን ለምን አልጻፈውም አይ ዶንት ኖ ክብር ለጌታ ይሁን ላንዳንድ ግን እንደና አመጣኛ ጻፊዎች በር ከፍቷል አይደል ይሄን ያለ አመት ኖሮ በዚህኛ አመት ወደቀ ይሏቸዋልና ያው ባይብል ዝም ያለበት ቦታ አበሻ ዝም ማለት ይጨንቀዋል ብዙ አዋልዶች የሚጻፉት ባይብል ዝም ያለበትን ቦታ እየጠበቁ ነው ዝም ካለ እዛ ጋር ይከቱበታልና እዝጌር የዝም ያለበትን ፓርት በቃ ዝም ካለ ዝም ብዬ ማለፍ ሲገባኝ እኔ ካወራሁበት ቃሉ የሰውና የእዝጌር ይሆናል ይደባለቃል ኮንፊዥን ይፈጠራል እግዚአብሔር ያስመረ ካለው ረጅም አላማ ጋር መጋጨት ይጀምራል እግዚአብሔር ይጠብቀን ሃሌሉያ ከኔ ጋር ናችሁ አሜን በላ አሜን ሃሌሉያ ኦኬ ይሄ ሪሌሽንሺፑ በእግዚአብሔር ህያውነት ውስጥ መኖር ስንል ራሳችን የመለኮትን ኃይል መጠጋት ነው ብያችኋለሁና ስለመጠጋ ስናስብ ቀድሞ ያራቀን አለ ያልኳችሁ እንዴት ሰው ከዚህ ኃይል ራቀ የሚለው ነገር ላሳያችሁ ነው እንደገና በክርስቶስ በኩል ደግሞ ምንድነው የተደረገው እሱን ህይወት መሳት በጣም ከባድ ነው በወንጌል ላይ በክርስቶስ ላይ ስትሉ ወደዛ ህያውነት ተመለሻለሁ ያላችሁ ነው የመለኮትን ኃይል ፕራክቲስ የማድረግ የመለኮትን ህይወት ምን ማድረግ የመግለጥ በመለኮት የእግዚአብሔር ቃል ስርዓት ውስጥ ነፍሳችሁን አውሎ የማሳደር ሽልማት ውስጥ መገኘት እነዚህ በጣም ወሳኝ ነገሮች ናቸው በወንጌል ወደዛ ነው የተመለስነው እና ይሄ ከእግዚአብሔር ጋር ያለ ኃጢአት የነበረው አዳም በእግዚአብሔር ህይወት ውስጥ ይወጣና ይገባ ስለነበረ በገነት ውስጥ የእግዚአብሔር ድምጽ ይመላለስ ነበር ይላል ሲመላለስ ነበር ብሎ ቤት ነበር የሚመላለሰው በገነት ውስጥ ነው እንግዲህ ያው ገነት የሚለውን በሩቅ ትርጓሜ ዝም ብለህ ማንጎ ፓፓዬ ምናምን ያለበት እርሻ አድርገህ ካሰብከው እሱ ውጭም አለ አልገባችሁ ገነት ውስጥም አለ ተባሮም አለ ፓፓዬ ይበላል ነው የሚጠዋለ ማዳም ያውኛም ይበላል ያለ ነው እና ዝም ብላችሁ ኢት ፍሩት እርሻ አታርጉት አሜን ነው ይሁን እንደዛ አታርጉት ገነትን ከሌላው ቀበሌ የሚለያት ምንድነው መብላት መጠጣት ቢኖርባትም ከመገኘቱ ጋር መብላት አያችሁ ከፕረዘንሱ ጋር ማለት ተበላ ተጣጣለ ግን እዝጌርም አለ አሁን እኮ ሰው እንጀራ በወጥ ይዞ ማርቆታል እዝጌር ርቆታል ይሄ ያለዝገር መብላት እንዴት ይጨንቃል መሰለ ያለዝገር መጠጣት እንዴት ይጨንቃል ይሄን ከናንተ ጌታ ይወሰደው መኃይሉ መጠጋት ማለት ይሄ ነው ዮን ማንቀጥቀጥ ምናምን ውር ማብራሽ ማንቀጥ እንደዛ አርጋችሁ አታስቡት እሱ የፋውስ ፕሮግራም ነው እኔ ማወራው ዴይ ቱ ዴይ የሆነውን መለኮታዊ እንቅስቃሴያችሁን ከእግዚአብሔር አውነት ጋር ከእግዚአብሔር እሺነት ጋር ማኖር መቻል በማይጸጸት መንፈስ በማይወቀስ መንፈስ ማለት ወደ ውስጥ ጦርነት በሌለበት መንፈስ እግዚአብሔር ከኔ ጋር ነው በሚባል ሙላት ውስጥ ቀኖቻችሁን መኖር ይሁንላችሁ ክብር ለእግዚአብሔር ይሁን ይሄ በጣም ወሳኙ ነገር ነው በጥቂት ጸሎታችሁ ብዙ መርካት በጥቂት ውጊያችሁ ብዙ ድል ማድረግ ይሄ የመለኮት ኃይልን መገናኘት የሚባለው ውስጥ የሚካተት አንዱ የኃይል መገለጥ ነው ክብር ለጌታ ይሁን ሃሌሉያ ስለዚህ እግዚአብሔር ድምጹ በገነቱ ሲመላለስ ነበር ካለ አዳ በዛ መልኩ ስላለ ሕያው አምላክ ሲመጣ ሰውየው ሕያው ነፍስ ስላለው ይረዳዋል የሚመጣውን መለኮት ሴንስ ያረጋዋል ማለት አንደርስታንድ ያረጋዋል እኔ እንዲህ አይነት ልምምድ አለኝ አንዳንዴ ይሁን በቃ እየጸለይኩና ምን ይሁን እንዴ ግርም ያረገ ነገር ይመጣል የሆነ ነገር ያስ ዩ አር ሂር ይላል የሆነ ነገር አለ ከዛ በቃ ጻጥ ነው ብለው አንዳንዴ ስብከት ተቀበላለሁ ዓለም ነው የሚዞረው እሱ ስብከት ደግሞ ብዙ ጊዜ
የሆነ በቀዝ ይሰብከው አልጠግም ተናግረው አልጠግም የሆነ ድፍረቴን ያነሳዋል የከበበኝ ነገር እረሳዋለሁ መክበቡንስ ከበቡኝ እንዳልኳችሁ እንዴት ነው ማሸነፈው ሲባል መክበብ ማለት አሁን ተመልከት መጀመሪያ በገነት የሚከበው ማደምጽ ነው የእግዚአብሔር ድምጽ ነው አሁን ግን ያ አይደለም ሌላ ከበበኝ ነው የሚለው አያችሁ ትከበባለህ ትከበባለህ እንዴት ነው መወጣው የሚለው ነገር ነው ማሰብ ያለብህ የሚያወጣህን ኃይል የሰወረው ስሙ ላይ ነው አሜን ነው ወይ? እግዚአብሔር ስም ነው። እግዚአብሔር ስም ነው ያወራ ያለው። ስለዚህ ስለ ኃይል ስናስብ ስለ መንቀጥቀጥ ስለ መናወጥ ያወራው አይደለም ያለው። እግዚአብሔር ለደካሞች ኃይልን መስጠት ባሰበ ጊዜ ኃይሉን ወደ ሰዎች ያስጠጋበትን የስሙን ኦቶሪቲ ማወቅ። ዳዊት ይሄን አስተውሎ ነበር። ጦር ታጥቆ ድሌ በጦር ነው ይላችሁ። ቀስት ይዟል ሰይፍ ይዟል ግን ድሌ ስም ውስጥ ነው ይላል። ክስ እግዚአብሔር ስም ብሎ ሃሌሉያ። ስለዚህ ልክ የእግዚአብሔር ድምጽና መገኘት ያለበትን ህይወት አዳም እንዳያስቀጥለው ያደረገው ነገር ምንድነው? ህያው ነፍስ ነው ያለው። አሁን ነፍሱን ከህያውነት ለያት። ከህያውነት ለያት። ህያውነት የመለኮት መልክ ነው ብያችኋለሁ። የመለኮት ኤግዚስታንስ ነው። የመለኮት ህላዌ ነው ብያችኋለሁ። አሁን በኃጢአት ምክንያት ሰው ሞተ ስንል ወድቆ ተቀበረ ይላልና አይደለም። ያቺው እግር እየሄደች ነው። ያቺው ምላስ እያወራች ነው። ያቺው ጉሮሮ እየዋጠች ነው። ግን ማን ይለም? እግዚአብሔር የለም። እግዚአብሔር የሌለው ቀበሌ ቀይሮ አይደለም። እያለ የሚረዳው መኖሩን ሴንስ የሚያረግበትን ሲግናል ነው ያጣው። አሁን ለምሳሌ ልክ አሁን ዓለማችን ላይ ጌታ ቆለ። ግን አንዳንዱ እግዚአብሔር የለም ይላል። የለም ያለ ፈልጎ ስላጣው አይደለም፣ እያለ ስላልተረዳው ነው። እግዚአብሔር ለሞተው መንፈሳችን ህይወትን ሰጠው ሲል ምን ማለቱ ነው? ሴንስ እንድናረጋው ኮንታክት እንድናደርገው ህልውናው እንዲሰማን እድል ሰጠን ማለት ነው። አሜን። ክብር ለጌታ ይሁን። ህያው ነፍስ አላችሁ እንዳንተ ሆሊ ስፒሪትን ሴንስ አድርጉት። ስትጸልዩ ሴንስ አድርጉት። የተለመደ ጨዋታችሁን ጨዋቹ አትውጡ ከቤታችሁ ላይ። ስትንበረከኩ ባይብል ስታነቡ ዝም ብለ ፊደል ስላወቅ ብቻ አታንብበው። ከመንፈስ ዓለም ቀዳው እንዳለ ሴንስ አድርገው። ለምን ነፍስ በክርስቶስ ሕያው ሆናለች ማለት በኃጢአት ተቋርጦ የነበረው ግንኙነታችሁ ተቀጥሏል ማለት ነው። እናንተ መለኮትን ሴንስ ማድረግ ትችላላችሁ። አሜን ነው። በቃ እንዳለ ሴንስ ማድረግ ትችላላችሁ። አለ ጌታ ከእግዚአብሔር ጋር ነኝ አምነዋለሁ። አንዳንድ ነገር ግልብጥብጡ እያለ ውስጤን ሰማለሁ። ሰላም ሲሆን እምሰማው ሌላ ነው፣ የሚሆንብኝ ሌላ ነው፣ ውስጤን የሚመጣው ነገር ሙሉ ነው። እንዴት ላስረዳችሁ? አንዳንድ አሁን ማልፍባቸው አንዳንዴ ዴይ ቱ ዴይ መንገድ ማልፈልገው አንዳንዶቻችሁ ያው በጣም ስለምንዋደድ ትጨናነቃላችሁ። አላወራም በቃ ዝም ነው የምለው። ግን ባለቀ ሰዓት ላይ ከማልጠብቀው ሁኔታ ላይ ግጥ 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 ምሲል ሳይ ያስ አንተ ቆለ አለ ጌታ አላለሁ። በቃ ክብር ለእግዚአብሔር ይሁን። አንዳንዴ በቃ የሆነ ነገር አስጨንቆ ልትጸልይ በረክ ስትል ተረሳዋል። መጥቶ ይከባሃል። ቀድሞ የከበበ ሐሳብ ነው። ቀድሞ የከበበ ጭንቀት ነው። እዚህ እንዲህ ነው፣ ስራ ቦታ እንዲህ ነው፣ ነገር እዛ ነው፣ እዛ ጋር እንዲህ ነው። ይሄ እኮ ከበባ ነው። ከበብ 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 ሲያረግ ሂድ፣ ሌላ ከበባ ውስጥ ግባ። አሜን። ክብር ለጌታ ይሁን። አትሞስፌር ቀየር። እዛው ስትገባ ሌላ ታሪክ ይመጣል። ባለፈው እሁድ ዕለት ኃይላችን አንድ ነገር መልእክት ነው ባይዘው ሲናገር ነበር። እሁድ ጠዋት ላይ አስተውላችሁ ከሆነ የባለፈው እሁድ መሰለኝ ስለ ሳኦል ሚሴጅ ነው። እሱ እንጸልይበታለን። ክብር ለጌታ ይሁን። አስተውላችኋል? ዳዊት በሳኦል ጦር በሚያባረው ወታደር ተከቧል። ይሄ ከበባ ነው። የት ነው ያመለጠው ብለህ ስትጠይቅ ቀበሌን የቀየረው ሌላ ከበባ ውስጥ ገባ። የሳኦል ክፋት የማይከፋበት የገባበት ሁሉ በመንፈስ ቁጥጥር ስር የሚወድቅበት የነቢያት ጉባኤ ውስጥ ገባበት። የተከተለው ሁሉ ክፉ ይከተለዋል። እዛ ዳይሜንሽኑ ሲገባ ክፋቱን ይቀማል። ጦሩን ጥሎ ትንቢት ይናገራል። ማካራ ባሳብ ይሄ ሰዓት ያገኛችሁ። ክብር ለእግዚአብሔር ይሁን። ሕያው የሆነ መንፈስ የሚሰራ መንፈስ ክብር ለኢየሱስ ይሁን። በቃ ደንበኛ ጴንጤ ሁኑ ከዚህ በኋላ። አሜን ነው። ቀጥ አድርገን አስተምረናል። አሁን ደግሞ የተንቀጠቀጥ ትማራለህ። እንዲህ በስቴፕ ነው እኛ የምንሄደው። አሜን ነው። ዝም ብለን አንገፈትርም። ገብቷል። ወስደን ዋና አስለምደን ምናምን ውሃ ጠጥተን እንዳትሞት ነው አድርገን ስለቅ ውቅያኖስ ትሻገራለህ። ይህ ማለት ብትቀባ እስካሁን ያስተማርነው ትምህርትን ይዘህ ብትቀባ እውነቴ ነው እስክታረጅ ድረስ ትውልድ በአንተ ግራስ አይጋባ። እንዲሁ ጥፍጥ እንዳልክ ትኖራል። ኮንፊውዝድ የሚያደርግ ነገር በህይወት ሳይቆጠር ትኖራል። ክብር ለእግዚአብሔር ይሁን። ሃሌሉያ። እና ምን ያደረገው ዳዊት ሮጦ ገባ አለ፣ ወደ ነሳ መግድ ያሉበት ሮጦ ሲገባ ያ ቀበሌ የሳኦል ግዛት አይደለም። ሳኦል በጦር የሚቀጣጠረው ጂኦግራፊካል ግዛት አለው።
እዛ ቦታ ደግሞ ነቢያቱ በጸሎት አትሞስፌር ያጠሩት ምን አለ የመለኮት የሆነ ኃይል ብቻ የሚሰራበት ግዛት አለ እዛውስ ገባ ይሄ ልጅ ማምለጥ ያቃል ይሄ ወዴት መሮጥ እንዳለበት ያቃል በጨነቀኝ ጊዜ ይላል ጠቢባን ጠርቼ አማከርኩ አይልም ወደ አምላክ ይጮክ ነው የሚለው ብቻ ያውቃል ከበባ ስትከበው የት እንዴት ወስኖ እንደሚያመልጥ ያቃል ከዚህ በኋላ የሆነ ነገር ሲከባችሁ ተንበርካችሁ ብትነፈርቁ የኔ ጉዴ ምናምን ብቲ እኔ ራሴ ያለቀሽም እንኳን ጌታ አሜን ነው ጀግና ሆኝ አሜን ነው ወይ ቆይ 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 ጸናት ነገር እየፈለገኝ ነው ብለሽ ገባ ብለ በርከክበል ድራሹን አትፈታውጣ ተብለ እግዚአብሔር ይሁን ሴንሲቲቭ አትሁኑ በሁሉ ነገር የሚመታ የሚደለቅ የህፃን ልጅ ባህሪ ገብቷል ይሁን በሆነ ነገር ቸኮላት ስትታስለቀሰው አለ ቢሎ አቀመተ እንዴ አይነት ነገር በቀብታውቻል በትንሽ የሚስቅ በትንሽ የሚያለቅስን ህይወት አትለማመዱ አትሞስፌር ቀይሩ የመለኮትን ኃይል መጠጋት ልመዱ ወዴት እንደምትሮጡ ልመዱ ክብለ እግዚአብሔር ሁን ማምለጫችሁ የት እንዳለ ሴንስ ማድረግ ጀምሩ አንዴ ምንድን ነው ያለው የእግዚአብሔር ስም አለ የጸና ምንድን ነው ግንብ ነው እኔ እኮ የሰው አዲስ ኪዳን ቢሆን ምን ይዘምር ነበር ያስባለሁ ብሉይ ኪዳን ሆኖ ይሄንን ከዘመረ ግብታቸዋል እኛ ኪዳኑስ ቢሆን ከመስቀል ወዲህ ቢሆን የሰው ምን ይዘምር ነበር ያስብ በጣም ነው የምደነቀው የእግዚአብሔር ስም ይላል የጸና ምንድን ነው ስሙን እንዴ ነው የሚረዳው አሉ እኮ እነዛ የጌታ ስም ይጠራ ሳይቀሰው አይቶ ስም ሲያስቡ መቀሰፍ የሚያስቡ እንዲህ አይነት ትምህርት ያላቸው አባቶች ሲር ተምሮ እሱ ግን ስሙ ጋር መቀሰፍ አይደለም የሚያየው ማምለጥ ያያል መትረፍ ያያል ማሸነፍ ያያል የስሙ ክብር ያገኛችሁ በኢየሱስ ሃሌሉያ የእግዚአብሔር ስም እንደው የጸና ግንብ ነው እና ጻድቅ አያችሁ ፐርፌክት የሆነ ማይንድ ግን ምን ያደርጋል አይሸሸውም ይጠጋዋል ይጠጋዋል አይደብረውም ደጋግሞ ስለጠራው አይለምደውም በደከመው ጊዜ ኃይሉ የት እንዳለ ያውቃል በጨነቀው ጊዜ እረፍቱ የት እንዳለ ያውቃል የስሙ ክብር ያገኘን በኢየሱስ ሃሌሉያ ስለዚህ ወደሱ ሮጦ ምን ያረጋል ከፍ ከፍ ይላል ሃሌሉያ ማለት በተጠጋው ቁጥር ከፍ ከፍ እኔ እኮ ከፍ ብሎ ከፍ ከፍ እኔ ብዙ ቅሶች አሉ ከፍ ከፍ የሚባለው ዝላቸዋል ክራይስትን ያለ ልክ ገብታል ዝቅ ባለ ቁጥር እሱ ደግሞ ያደርጋል ከፍ ከፍ አድርገው አንተ ተጠጋው እንጂ ከፍ አድርገው አይተውህም ይደግመሃል በሌላ ከፍ አድርገው ከፍ ከፍ ኢኮኖሚን ከፍ ከፍ ጤንነትህን ከፍ ከፍ አገልግሎትህን ከፍ ከፍ ክብለ እግዚአብሔር ሆን ይሄ በጣም ወሳኝ ነገር ሃሌሉያ ኦኬ አዳም በኃጢአት ሞተ ስንል ምን ማለታችን ነው አዳም በኃጢአት ሞተ ስንል የዚህን መገኘት ጥቅም እንዳያጣጥመው ተከለከለ ማለት ነው እብነታችኋል ስሙ የሚመላለስባትን ገነት ደግሞ እንዳያጣጥማት ወደዛ እንዳይገባ የሚከለክል ኪሩብ ቆመበት ይላል መሞት ማለት ይሄ ነው እግዚአብሔር አይደለም የሚያጠፋው እንዳትጠቀመው አንተን ነው የሚከለክለው God ከለከለው ወደዚህ በሕያውነት የሚያጣጥመውን የገነት ህይወት ለዝገር ሞቶ በዝገር ላይ አምጾ እንዳያስቀጥለው ከለከለው ተዘጋበት እንዳይገባ በጣም ደስ ይለኛል ያ በኪሩ በሚንበለበል ሰይፍ የተዘጋው ገነት በክርስቶስ ተከፍቷል አሜን አሁን የሚከለክላችሁ ሰይፍ የለም ወደ ጸጋው ዙፋን በእምነት እንቅረብ የሚል አያችሁ የራቀ ማንነታችንን ያገዘ በጸጋ የሚያስጠጋ ሌላ ኪዳን ጸጋ የሚባል አሰራር መጥቷል ክብር ለእግዚአብሔር ይሁን ስለዚህ የኤፌሶን ጸሐፊ ምንድነው የሚላል ለሞተው መንፈሳችን መሰጠው ህይወትን ሰጠው ይላል አሁን የሞተ መንፈስ ነበረን የሞተው ስለሚል አሁን ደግሞ ህይወትን ሰጠው ካለ ሞቶ የነበረው አሁን ምን አድርጓል ማለት ነው ህይወት አግኝቷል አሁን ተመልከቱ የሞተ መንፈስ ምንድነው ብለን ስንጠይቅ ቀድሞ የነበራችሁትን ኤፌሶን ምዕራፍ 1 ከምዕራፍ 2 ከቁጥር 1 ቁጥር 1 ቁጥር 2 ቁጥር 3 ስታነቡት አገኙታላችሁ ቀድሞ እንዲነበራችሁ ያለ ያስቀምጣል ባየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ አሁን ተመልከቱ መሞት የሚባል ነገር ሌላኛው መገለጫው ምልልስ ነው ኤፌሶን ምዕራፍ 2 ላይ ባየር ላይ ስልጣን እንዳለው አለቃ ፈቃድ በዚህ ዓለም እንዳለው ኑሮ ምን አረጋችሁ ተመላለሳችሁ ቀጥሎስ ባየር ላይ ስልጣን ያለው ፈቃድ በማይታዘዙትም ልጆች ላይ አሁን ስልጣን እንዳለው አለቃ ፈቃድ በፊት ማረጋችሁ ተመላለሳችሁ ፓስት ቴንስ ነው የሚያወራው ከወንጌል በፊት ይኖሩት የነበረውን ህይወት ነው የሚያስታውሳቸው ያ ህይወት ምንድነው ብሎ ሲናገር ምንልስ ነበር
ምን አይነት ምንልስ በዚህ ዓለም እንደሚኖሩት አይነት ሲል እነዚህ ሰዎች እዛው ዓለም ውስጥ ነው ያሉት ግን እየኖራችሁት አይደለም ዓለሙን ነው የሚላችሁ በኤፌሶን ያሉ ቅዱሳን እዛው ኤፌሶን ቀበሌ ነው ያሉት ግን በዚህ ዓለም እንዳሉ ሲላቸው ጎረቤቶቻቸው ነው በወንጌል ላይ አመጸው የሚሳለቁት ሰዎች የሚኖሩት ህይወት አለ የዘፈኑ የሰከሩ ምን ያደረጉ ምኖርት ኑሮ አለ ይሄን የሚመስል ኑሮ ለእናንተ አዲስ አይደለም ትኖሩት ነበር እናንተ ይሄ ኑሮ ደግሞ ዝም ብሎ የሚኖር አይደለም ለአንዱ ዓለም ስትሞቱ የሚያገኛችሁ ነው ለዝገር ህይወት ሞተ ዝገሩን የሚያረካን ምንልስ ሊታይብህ አይችልም የዚህ አካላችሁ የሚመጣውን ዓለምና የሰማዩን ዓለም ፈቃድ የሚያረካ ኑሮ እንዳይኖሩ የሞተ መንፈስ የሚባል ነገር ተጭኗችኋል አያችሁ መንፈሳችን ሞቶ መንፈሳዊነትን ልናስቀጥል በፍጹም አንችልም መንፈሳዊነት የሚባል ነገር መጀመሪያ መቀስቀስ አለበት ክብር ለጌታ ይሁን ያለቃ ፈቃድ ብሎ ያስቀምጣል በጨለማ ያለውን የዚህ ዓለማዊ የሆነውን ነገር ያስቀምጥና አሁን ይላል በክርስቶስ ኢየሱስ አሜን እንደገና ምን ሆነን ተፈጠረን የሞተ መንፈሳችን ምን አገኘ ህይወትን አገኘ ስንል መንፈስ የሲሞት በዚህ ዓለም እንዳለው ኑሮ እንድኖር አስገድዶኛል ምክንያቱም በሞተ መንፈስ የህያዋንን ዓለም መልክ ልገልጥ ስለማልችል አሁን እግዚአብሔር አምላክ በእኔና በእናንተ ምልልስ ላይ ዓለሙን መግለጥ ይፈልጋል በእናንተ ኑሮ ላይ ህይወቱን መግለጥ ይፈልጋል በእናንተ አንደበት በእናንተ ኑሮ በእናንተ ትዳር በእናንተ ስራ በእናንተ እድሜ ላይ የእግዚአብሔርን መንግስት ሊያስረዳ የሚችልን መልክ መግለጥ ይፈልጋል የት እዚሁ ትላቸው አለ ከመዛሙርቱን እናንተ ከመጀመሪያው ከኔ ጋር ነበራችሁና ምስክሮቼ ትሆናላችሁ አስተውሳችሁ ትሆናላችሁ ሲል ምን ማለቱ ነው ምስክር ትሆነኛል ማለት የኔ ህይወት ላይ ተዋሽቷል ማለት ነው እከሌ አለ ያቃል ምስክር ካልኩኝ የሆነ ሰንበዲ ዋሽቶብኛል በኔ ላይ የክርስቶስ ህይወት በዚህ ዓለም ተዋሽቶበታል የሚያድን ኢየሱስ አያድንም ጌታ የሆነ ኢየሱስ ጌታ አይደለም የሚለውጥ ኢየሱስ አይለውጥም በሚትል ውሸታም ዓለም መካከል የፍጥኝ ተይዟል አሁን እግዚአብሔር አምላክ ይሄንን ስለሱ በሚትዋሽ ዓለም ላይ የሱን መልክ በመግለጥ ይሄን ውሸት ዲፌንድ የሚያደርግ አንድን መልክ ማብቀል በፈለገ ጊዜ ይሄ መልክ የሚገለጠው ከሞተ ስራ ነፃ በወጣ ማንነት ስለሆነ ቀዳሚ ስራ ያደረገው የሞተ መንፈሳችንን ህያው ማድረግ ነው በዚህ ህያውነት ነው የምትገልጠው ህይወቱን ክብር ለጌታ ይሁን ይሄ ህያውነት እስካልመጣ ድረስ የእግዚአብሔርን ኃይል ኮንታክት ማድረግ አትችልም የእግዚአብሔርን ኃይል ሴንስ ማድረግ አትችሉም የመንፈስ ቅዱስን የጸጋ ስጦታዎች መግለጥ አትችሉም እውነቴን ነው በግል ህይወታቸው የፈረሰ ኑሮ እየኖሩ የመንፈስ ቅዱስን የሚመስል ስራ የሚገልጡ ሰዎች ካያችሁ እንዳትሳሳቱ ሙሉ ምስክርነታቸው ነው ጉራማይሌ ነው ይሄ የሚያሳይ ምንድነው ሌላ መንፈስ ተጠግቷቸዋል ማለት በሱ እየሰራ እሱን የማይሰራ መንፈስ ገብቶባቸዋል የጽድቅን ህይወት ላይ የሚያላግጥ ኃጢአትን እንደፈለገ እየኖረ ግን ያንተን ሚስጥር እንዲያካደረገው የማይቅምና መጋረጃ የማይለብስ ከረባት ግን የለብሰው የዘነጠ ጠንቋይ ነው ኢየሱስ ሁሉ ነገር ሲያደርግ የእግዚአብሔር መንግስት ለመግለጽ ስለሆነ የመጣው ስለ ድካም ሲከሱት ስለ የትኛው ኃጢአት እንዳደርጉኛላችሁ ትከሱኛላችሁ ማለት ትምህርቴ ህይወቴም ነው ንግግሬ ተግባሬም ነው ምክንያቱም እማወራው አይደለም ዝም ብሎ ማነበው ፊደል አይደለም የለወጠኝን እውነት ነው ማወራው እኔን ይውላችኋል ምለው ባታምኑ ስራውን ይውላችኋል እንዴት የሚደንቅ ህይወት ነው ክብር ለጌታ ይሁን ሃሌሉያ ኦኬ አሁን ምን ጊዜ የእግዚአብሔር ኃይል ስለመጠቀም ስናስብ 40 ቀን ጾም ምናምን ጾም እንደዚህ አድርግ ምናምን ይሄ እንትን የሆነ ፎርሙላ ሲሰጥ እሰማለሁ ብዙ ጊዜ ላይ ወዳጆቼ የእግዚአብሔር መንፈስ ለመጠጋት የመጀመሪያው ነገር መንፈሳችሁን በህያውነት መጠበቅ ነው የመጀመሪያው ነገር በህያውነት መጠበቅ በጣም አስፈላጊ ነው በእግዚአብሔር ቃል ጉዳይ ላይ የማይጠራጠር በቃ ለተጻፈው እውነት የነቃ ቃሉ ፊደል ብቻ ያልሆነለት የሚለው ለኔ ነው የሚል ክብር ለእግዚአብሔር ይሁን የክርስቶስ መሞት ለማን ነው ለኔ ነው መጽሐፍ ቅዱስ የሚናገረው ሁሉ ስለማን ነው ስለ እኔ ነው በልጁ በኩል ያለቀው ህይወት በእምነት በኩል ለኔ ተዘርግቷል ስለዚህ መጽሐፍ ቅዱስ የሚለኝን ሁሉ እንደሆን ፈቅዷል ካለኝ እንደሆን ነው አሜን ነው ወይ እየዋሸኝ አይደለም እግዚአብሔር ሐሳቡን በቃሉ በኩል ወደ እኔ ተናግሯል ይሄንን መጀመሪያ መቀበል አስፈላጊ ነው የእግዚአብሔር ኃይል ስለመጠጋ ስናስብ ሊጠጋ የሚችል ህይወት እንዲኖረን ከሚርቅ ማንነት በድነት መንገድ ፈውሶናል የሞተ መንፈስ ይሸሻል ህይወት ያገኘ መንፈስ ይጠጋል ስለዚህ አሁን እናንተ ጋር ያለው መንፈስ የሚሸሽ አይደለም የሚጠጋ ነው ክብር ለጌታ ይሁን
አንዳንዴታችኋል እኔ አሁን እንደዚህ ሆኜ እንደዚህ ምናምን ምና ስትጠጉ የጠበቀ ሚኮሆንን መንፈሳል አሁን ደሞ አንቺ ደሞ ምናምን ደሞ አሁን ደሞ ምና ይላችኋል የራሱ ጉዳይ ዝም ብላችሁ አልገባ አንታው ቺንቺንቺን 3 ደቂቃ እየጸለክ እየተነሳ 9 ሰዓት የሚጸልዩ ሁሉ እንኳን ያነቁት ታስባለ ምናምን ሲለ በቃ መብት ነው በ3ቷም ይመጣል አልገባችሁ ስልሳ ጸለይ ከያለ አይደለም ሰዓት ያስሞላ ጌታ ቢመጣው ፈለገኝ ምን ያህል ነው ያቀሙን ያክል አሜን የሚችለውን ያክል ምን አድርጎኛል ፈልጎኛል ስለዚህ እገኝለታለሁ ይመጣልሃል ዋናው በሕያውነት ሳቤ ላይ እንዳትሸወዱ በቃ ድናችኋል የሞተ መንፈሳችሁ ሕያው ሆኗል ሕያው ከሆናችሁ ሲግናሉን አግኝታችሁታል እንዲላስ ረዳችሁ ይሄ የተላጠን ሽቦ በእንጨት ብትነካው አይዝህም ለዛ ስለኤሌክትሪክ ሽቦ ነው ማወራው በእንጨት ብትነካው ምን ያደርግህ አይዝህም በፕላስቲክ ብትነካው ምን ያደርግህ አይዝህም ለምን ያንን ኃይል አንተ ጋር ሊያቀብል የሚችል መሃል ላይ ያለው ነገር ለዛ ነገር የሞተ ነው ሲግናሉን ሊነካው ስለማይችል እሳት ይያለ ያቃጥልህ የየውን ገብታችኋል የሆነ እዛው ስቆ አለ ፓወር አለ አያገኘህም ፓወሩ እንዲያገኝ ከፈለክ ወዳንተ በሚያቀባብል ፕሪንሲፕል ንካው ያኔ አለው ይልሃል ይሄን ነው የመንፈሳዊን ዓለም መጠጋት ኃይሉን መጠጋት የሚለው ነገር ስታስቡ ማሰብ ያለባችሁ ስትንበረከኩ የልማድ መንበርከካት አትበርከኩ ጉታችኋል መጀመሪያ እንዲሞን ከዛ በኋላ እንዲሞን ከዛ ዝም ብለህ 9 ዓመት ያስከውን ነገር ዝም ብለህ አታንከባለው 9 ዓመት አንከባለው ካለወጠ እመነኝ በ10ኛው ማይለውጥ ሽፍታርክ ርዕስ ራሱ ከጉለታ ያጀምሩ ምንድነው አሁን ዳዲ ምንድነው ደስ የሚለ ምን ስነግርህ ነው ምን ሳወራልህ ነው ደስ የሚለ የሚለውን ነገር ሴንስ አድርጉት አንዳንዴ ርዕሳችሁን ይዛችሁ ትረሱታላችሁ እሱ ዓለም ውስጥ ገባላችሁ ይሄ ማለት በአላማ አጸልዩ ያልኩ አይደለም ያለሁት ተለማመዱ ያንንም ብቻ ዶግማ አታርጉት ቢ ፍሌክሲብል የናንተን ከነገራችሁ በኋላ ብድግ አትበሉ just ቆዩ መንፈስ ቅዱስ ጋር ሌላ ርዕስ ሰጣችኋል አንዳንዴ የሆነ አገር ውስጥ ያዋጋል ስለሆነ ሰው እንድጸል ያረጋል አጠገብ ያለ ትኩረት ስላልሰጠው ሰው ያመጣልሃል እንድጸልለት እንድትዋጋለት ያደርጋል ትኩረት እንድትሰጠው ያረጋል ወደ ህይወት ስለ ነገር እንድታስብ ያረጋል ወዳጆቼ አንድ ጊዜ ይዛረስ እንዳመት ነው ባፒት ሲሊሆን ቶማስ ወጥቶ ይመጣ ጊዜ እንዲሰ ኮንፈረንሱ ከመደረጉ በፊት ይዛሬ 20 ነው ልጆች ነበር ነውና ስለምልጃ ያስተምር ነበር ኮንፈረንሱ የሚጀምረው አርብ ነው ሮብለት ምናምን የገባውና ማታ ማታ ላይ እንዲ ሰብስቦን ይተወሰን ስለምልጃ ምልጃ ማለት ይልና ከእግዚአብሔር ተቀበለ መልሰ ወደ እግዚአብሔር ነው ታረገው ነው የምትለቀው ነው ሲል አልገባንም የዛሬ ስንት አመት እንዴት ይገባና አልገባ ሲል በጣም የመንፈስ ቅዱስ ነገር የተገረምኩበት ነገር ልንገራችሁ ለምሳሌ አንድ ልጅ አለች ግራን ትንሽ ያማታል አንዳንዴ እህቶቿን ወንድሞቿ ጋር እንዲህ ያምኛል ትላቸዋለች ግን እነሱም ተቆጣይ ዘውት እና ሰሞኑንም እንዲህ ያደረጋ ነው ሲል እንዴ አለች የኤርሚያስ አባይ እህት ወንሸት ምንድነው የሷ ላይፍ ነው የሚያወራው ከዛ ነው ወደዚህ አይደልና የሺባል ያረገ የነበረ እንት ነው ነው ጻለላት አሁን አልነገረችኝ ማለት ማን ይነገረኝ እሱ ነው መልሼ ደሞ ለማረኩት ለስ እንዲህ አይነት ነገር ተለማመዱ ኃይልን መጠጋት ማለት መንቀጥቀጥ ብቻ ማለት አይደለም ከመንቀጥቀጥ ሊጀመር ግን ይችላል ቀጥከ ማለት ይሻላል አይስ ድርቅ ከማለት ይሻላል ክብር ለእግዚአብሔር ይሁን ግን ዲፕ ግቡ ጠልቃችሁ ግቡ ሴንስ አድርጉት እኔ ቀስቀዛ ሻወር አልወድም እንኳን እዚህ ድሬዳዋ እየኖርኩኝ ራስ ውሃ ሙቀት እንደምታጠብ አልወድ አንዳንዴ ግድ ሲሆን ግን ገባ ወጣላል ገባ ወጣ ወጥረ ከዛስ አንዴ ከዛስ አትወጣም አንዴ ከያዘ በኋላ ያቆያል ዘ ሴም ቶሊ ስፕሪት ግቡ ዝም ብላችሁ ክብር ለጌታ ይሁን ከከበባው አምልጡ መገኘቱ ወዳለበት ሽሹ ለምታዩት ሁሉ ካምሯችሁ አትመልሱ ከልምዳችሁ አትመልሱ አንዳንዴ እሱ እንዲመልስላችሁ ወደሱ መሮጥን ልመዱ ክብር ለጌታ ይሁን ይሄ ኃይልን የመጠጋት ወራችን ነው ነገ ደግሞ በደንብ ነው የምንጠጋው ከነጎዲያ ልብስ የሆነ ነገርም አይሆን ክብር ለጌታ ይሁን